ልክ ከሩብ ላይ መብራት ይመጣል ብሎ ነበርና አንመጣ yes yes ልክ ነው ብያለሁ እሺ ምንድነው ነገር አለ አለ ብራዘር ምንድነው ተኩል ላይ ይመጣል ብሎ 15 ደቂቃ ይቀራል ጀምርለት የትም አንሄድ ማለት ነው እስካሁን የት እንደመጣ እነኒ ከጧት ጀምሮ እስካሁን ድረስ ካሜራይ መብራት እየጠበቀ ነበር ለ30 ደቂቃ ስንት ደቂቃ ይሆናል ከመጣ ምትዩ ነገር አለ? ለምን? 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 ለምን